የምትከታተሉት ከቦን ከተማ የራይኖን ዛክራቢያ የሚተላለፈውን የዶቼቬሌ DW የአንድ ሰዓት ስርጭታችን ነው። ስርጭቱን በመምራት ማንተጋፍቶ ስለሽ አብሪያችሁ ቆያለው። ለዓለም ዜናው ደግሞ አዜብ ታደሰ ተዘጋጅታለች። ሳምንታዊ ዝግጅታችን ጤናና አካባቢ ለዛሬ ለንም በዚያ ፈንታ በለቱ መጽሔተ ዜና 6 ዘገባዎችን እናስተነትናለን። የፌደራል ጠቅላይ አቃቤ ሕግ ስለ አክሱም የምርመራ ውጤት የአሜሪካው ልዩ ልዑክ በኢትዮጵያ ወይይት በአውሮፓ የኢትዮጵያውያን መድረክ ድልድይ የደቡብ ምዕራብ ህዝቦች ህዝበ ውሳኔ ዝግጅት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ እንዲሁም የፖለቲካ ፓርቲዎች የጋራ ምክር ቤት በድሬዳዋ ይሰኛሉ ዘገባዎቹ። አውሮፓና ጀርመን በውጭ የሚኖሩ ለወገን ደራሽ ኢትዮጵያውያን በሚል ርዕስ ተቀናብሯል። ስርጭታችን የሚደመጥባቸውን የሞገድ መስመሮች ላስተዋውቃችሁ። ስርጭታችን በሬዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድና በ17800 ኪሎ ሄርዝ 18 ሜትር ባንድ ላይ ይተላለፋል። በሳተላይትም በበድራራት በ12111 ሜጋ ሄርዝ ሆሪዞንታል DWA2 በዩቴልሳት 8DWB 11137 ሜጋ ሄርዝ ሆሪዞንታል DWA2 በሆት በርድ 13B 11727 ቨርቲካል DW08 እንዲሁም በSES5 በ12034 ሜጋ ሄርዝ ሆሪዞንታል DW08 ላይ መከታተል ይቻላል። በተጨማሪም DW አማሪክ በተባለው አፕሊኬሽን ወይንም በፌስቡክ ገጻችን DW አማሪክ ስርጭታችንን በቀጥታ ማድመጥና አስተያየት መስጠት ትችላላችሁ። ስርጭቱን በመብራት ማንተጋፍቶ ስለሺ እስከ መደምደሚያው ድረስ አብራችሁ ቆያለሁ። ለዓለም ዜናው አዜብ ታደሰ ተዘጋጅታለች። መልካም ቆይታ። የDW ዜና እስልኝ እንደምናመሻችሁ። በቅድሚያም አርስተ ዜናዎቹን አሰማለሁ። በአማራ ክልል ገዢው ብልጽግና ፓርቲ ቅስቀሳ እንዳይደረግ ጫና ያደረገብን ነው ሲሉ አንዳንድ የፖለቲካ ድርጅቶች ከሰሱ። በምስራቅ አፍሪካ ሀገራት ውስጥ የሚከሰቱ ተፈጥሯዊና ሰው ሰራሽ ችግሮችን ቀድሞ ለመከላከል ያካባቢው ሀገራት ተባብረው እንዲሰሩ የኢትዮጵያ የሰላም ሚኒስቴር መከረ። በእስራኤልና ፍልስጤም መካከል የተቀሰቀሰው ውጥረት እንዲረግብ የአውሮፓ ህብረትና የተለያዩ ሀገራት ተጠየቁ። የ71 ዓመቱ የጀርመን የሀገር አስተዳደር ሚኒስትር በኮሮና ተዋሲ ተያዙ። ሚኒስትሩ የመጀመሪያ መከላከያ ክትባትን ከወሰዱ 3 ሳምንት ሆናቸው። ዜናው በዝርዝር። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፊልትማን ከምክትል ጠቅላይና የውጭ ጉዳይ ሚኒስትር ካቶ ደመቀ መኮንን ጋር በአዲስ አበባ ተወያዩ። በምክትል ጠቅላይ ሚኒስትሩ በኩል ስለ ህዳሴ ግድብ፣ ስለ ኢትዮ ሱዳን የድንበር ጉዳይ፣ ስለ መጪው ጠቅላላ ምርጫና ሌሎች ጉዳዮች ገለጻ እንደተደረገላቸው የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ አስታውቋል። ኢትዮጵያ ከአሜሪካ ጋር ያላት ግንኙነት ስልታዊና ረጅም ዓመታት ያስቆጠረ መሆኑን ይህንንም ለማጠናከር ጠንካራ ፍላጎት ያላት መሆኑ እንደተገለጸላቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ልዑኩ የህዳሴው ግድብ የሶስትዮሽ ድርድር ዲፕሎማሲያዊ በሆነ በሰላማዊ መንገድ እንዲቋጭ ሁሉንም በሚጠቅም ሁኔታ እንዲፈታ ያላቸውን ፍላጎት ገልጸው በአሜሪካ በኩል ተልኳቸው ይህንን ለማሳካት እንደሆነ ገልጸዋል። ቃል አቀባይ ዲና ሙፍቲ በልዑክና በምክትል ጠቅላይ ሚኒስትሩ በኩል የተደረገው ውይይት ገንቢ ነበር ብለዋል። ኢትዮጵያና የኢትዮጵያን ምርጫ በተመለከተ የተወሰኑ ሴኔተሮች ምርጫው እንዲራዘም ለልዩ ልዑክ ፊልትማን ደብዳቤ ጽፈውላቸው የነበረ ቢሆንም የኔ ሚና ይህ አይደለም፣ የአሜሪካ መንግስትም ለዚህ አላከኝም ብለው መመለሳቸውን ቃል አቀባይ በመግለጫቸው ተናግረዋል። የአሜሪካ የቀንድ አፍሪካ ልዑክ ወደ አዲስ አበባ ከመምጣታቸው አስቀድመው ካይሮ፣ ካርቱም እንዲሁም በአስመራ እንደነበሩ ይታወቃል። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ከዚህ በፊት በሀገራቸው ተጀምሮ ያልተሳካው የሶስትዮሽ የህዳሴ ግድብ ድርድር ለማስቀጠል ትናንት ምሽት ምክክር ለማድረግ አዲስ አበባ መግባታቸው ተነግሯል። በሌላ በኩል ጠቅላላ ምርጫውን የአፍሪካ ህብረትን ጨምሮ የአሜሪካ፣ የሩሲያና የሌሎች ተቋሞች እንደሚታዘቡት የገለጹት ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮ
የኢትዮጵያ መንግስት ባለፈው ከህብረቱ ለቀረቡ ቅድመ ሁኔታዎች ከልከላ ያደረገባቸው መስፈርቶች ፈቃድ ሳያገኙ እንደተጠበቁ ሆነው የአውሮፓ ህብረት 6 አባላት ያሉት የባለሙያዎች ቡድን እንደሚልክ መስማማቱን ተናግረዋል። የልዑክ ቡድኑ ምርጫውን ሊታዘብ እንደሚችል ቃል አቀባዩ ተናግረዋል። ዜና መጽሔት ዝርዝሩን ይዟል። በአማራ ክልል ገዢው ብልጽግና ፓርቲ ቅስቀሳ እንዳናደርግ ጫና እያደረገብን ነው ሲሉ አንዳንድ የፖለቲካ ድርጅቶች ከሰሱ። በአማራ ክልል የደቡብ ጎንደር ዞን ጉና በጌምድር የፋርጣ ቁጥር 2 የአማራ ብሔራዊ ንቅናቄ በምህጻሩ አብን የፖለቲካ ክፍል ኃላፊ አቶ ሁነኛው ያለው እንዳሉት በወረዳው አስተዳደር ከፍተኛ እንግልትና ወከባ እየደረሰ ነው። የናከቱ በሄቶችን ባነርና ባንግራ 106 ደራሪ ወረቀት በሰባት ምንሻ አምሳለቃ ሙላት ሞላ የሚባልና እኔን አስተዋሉ እኔ ሆነኛ ያለው ነኝ። ወረዳው አስተዳደር አሶ ስመኘው ሞዴ አዘጋነ በአዲስ አበባው የሚባል በውቅሮ ቀበሌ አስተዳደር በአራት ሰዓት ያዘኝ በአስር ሰዓት ለቀቀኝ። የጥቅመት ነው እነዚህ አሸባሪ ናቸው፣ ወነግ ናቸው። አማራ ብሔራዊ ንቅናቄ ወነግ ነው። እንዳትሸወዱ እንደገላችሁ አንጃጀ ከሚባል ቦታ አገቱን መጥተው ፖሊስና ምንሻ ወረዳው ምንሻ ጽፈት ቤት ምክትል አገተን መሳሪያውን ላጠ። እኛም መሞት በተነትን ወደ ኋላ ሸሸነ። በአማራ ክልል የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜ ማስተባባሪና የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ አቶ መንግስቱ አማረ ገዢው ፓርቲ በአንዳንድ አካባቢዎች አባላት እንዳይቀሰቀሱ ምልክታችንን እንዳናስተዋውቅ ሲያስተጓጉሉ ታይተዋል። ይህንንም ለጋራ ምክር ቤቱ አቅርበናል ሲሉ ለዶቼ ቬለ ተናግረዋል። በደቡብ ጎንደር ዞን የጉና በጌምድር ወረዳ ዋና አስተዳዳሪ አቶ ስመኘው መውደድ አብን ያቀረባቸውን ክስ እንደማይቀበሉ ጠቅሰው ይልቁንም በወረዳቸው የሚንቀሳቀሰው አብን ደንብና ስርዓትን ተከትሎ እንደማይንቀሳቀስ ነው የተናገሩት። በመንግስት ህግ ላስከብር ነው የተቀመጥኩና በዩ ፓርቲ የሚሆን በፎካካሪ ፓርቲዎች ተቋማት ላይ አድባራት ላይ ገብተው የፖለቲካ አስተሳሰባቸውን እንዲረጩ እንዲዘሩ አይፈቀድም። አብንም ብልጽግናም ሌላውም ፓርቲ አሰራር በሚፈቅድለት የምርጫ መዛሰብ ደንብና መመሪያ አግባብ ተንቀሳቀሱ። እነሱ ደግሞ ህዝቡን የምናገኘው አንደኛ ስብሰባ ሲኖርልን ነው፣ ሁለተኛ ቤተክርስቲያን ሲኖር፣ ሶስተኛው ደግሞ የህዝብ መገልገያ ተቋማት ላይ ነው። በዚህ አግባብ እንቀጥላለን። ይህን አትቀጥሉም ነው። በአማራ ብልጽግና ፓርቲ የፖለቲካ ዘርፍ ምክትል ኃላፊ አቶ ጥላሁን ወርቅነህ በብልጽግና በኩል የተነሱ ችግሮችን ለማስተካከል ቦታዎችን ለቅመን ይዘናል፣ ከታችኛው መዋቅራችን ጋር ተመካክረን ለማስተካከል በጣም ዝግጁ ነን ብለዋል። የባህር ዳር ወኪላችን አለምነው መኮንን እንደዘገበው በአማራ ክልል 18 የፖለቲካ ድርጅቶች በመጪው አገራዊ ምርጫ ይሳተፋሉ። 10ሩ መጋቢት 16 2013 ዓ.ም የጋራ ምክር ቤት መስርተዋል።